በበርካታ ጉዳዮች ጠንካራ ዘገባዎችን በመስራት የሚታወቅ አንድ የሚዲያ ተቋም ዝርፊያ ተፈጽሞበታል ሚዲያው ኢትዮጵያ ኢንሳይደር ነው ታዲያ ማንም በሌለበት የበር ቁልፍ ሳይሰበር ከአዝናው ተበርብሯል በርካታ የሥራ መሳሪያዎችም ተዘርፏል ዝርፊያውን በተመለከተ ከድርጅቱ የወጣ መረጃ አለ የምናሰማ ይሆናል የኢትዮጵያው የጀነራሉ ሀብት እያነጋገረ በጎጃም ሁለት ፖሊሶች ላይ ጥይት በመተኮስ የግድያ ወንጀል የፈጸመው ተከሳሽ በእድሜ ልክ ስራት ተቀጣ የችሎት መረጃው አጥር ብሎ ይደርሳቸዋል በኢትዮጵያ የተስፋፋ ከመጣው የገተ ወንጀል ጋር በተያያዘ ሳይታገቱ ታግቻለው በማለት ሌላ አይነት ወንጀልም እየተሰራ ነው የዛሬው ደግሞ ለጉድ የሚያሰኝ ወንጀል ነው እኛም ይህንን በመጨረሻ በፖሊስ የተደረበትን ይህንኑ ወይ የወንጀል ድርጊት ወደ እናንተ ለማድረስ ይዘነዋል። የህዳሴው ግድም ማስተባበሪያ ጽፈት ቤት የሰነድ ማወራረጃ ማስረጃ ሊቀርብበት ያልቻለ ከ46 ሚሊዮን ብር በላይ የኦዲት ሪፖርት ተገኘበት ከግኝቶቹ ውስጥ አንዱ ላልተጠቀመበት ቢሮ በሚሊዮን የሚቆጠር ብርን መክፈልን ጭምር የሚያመለክት ሆኗል በዝርዝር ጥንቅራችን ይዘነዋል የትግራይ ክልል በጀት ተቆርጦን የደረሰኝ ሲል ተደጋጋሚ ለፌዴራል መንግስት አቤቱታ ቢያቀርብም በቂ ምላሽ አለማግኘቱን ወይዘሮ አንሳ ገልጸዋል ለአንገብጋቢ ጥያቄዎች ምላሽ ለመስጠትና አጠቃላይ ልማቱን ለማረጋገጥ የፌዴራል መንግስት ለክልሉ ትኩረት በመስጠት የ2016 ዓ ም በጀትን ጨምሮ የ2014 ዓ ምና ያልተሟላው የ2015 ዓ ም በጀት እንዲለቅ ወይዘሮ ሐስን አሳስበዋል የኢትዮጵያ ኢንሳይደር ቢሮ ተዘረፈ ዝርፊያው የተቀናበረ ነው ተባለ ኢትዮጵያ ኢንሳይደር በሚል ዜናና ትንታኔዎችን በበይነ መረብ የመገናኛ ብዙሃን ዘርፍ የሚያቀርበው ሀቅ ሚዲያና ኮሚኒኬሽን ቢሮ ላይ ዝርፊያ ያተፈጽሟል። የኢትዮጵያ ኢንሳይደር ተባባሪ መስራችና ዋና አዘጋጅ ተስፋ ለመወልደየስ ለቢቢሲ እንደተናገረው ተቋሙ በከፍተኛ ገንዘብ ሥራውን ለማስፋፋት የገዛቸው መሳሪያዎቹ ተዘርፈዋል። ዘረፋውን በተመለከተ ተቋሙ ባወጣው መግለጫ ላይ በሚሰራቸው ዘገባዎች ሳቢያ ተደጋጋሚ ጫናዎች ሲደርስበት መቆየቱን አስመልክቶ ይህ ዘረፋም የነዚህ ተደራራቢ ጫናዎች ተቀጥያ እንደሆነ እንደሚያምን ገልጿል ተስፋ አለም እንዳለው የተቋሙ ቢሮ ቦሎ የመድሃን ሸገር አካባቢ የሚገኝ ህንፃ አራተኛ ፎቅ ላይ ሲሆን የህንፃው ጥበቃ ዘረፋው ስለመፈጸሙ ምንም አይነት መረጃ እንዳልነበራቸው ገልጿል በህንፃው ላይ የደህንነት ካሜራዎች ቢኖሩም ሀቅ ሚዲያና ና ኮሚኒኬሽን ቢሮ አይደለም ከዚህ ቀደም በበይነመረብ ላይ ና በፊልም ሙያ ላይ ተሰማሩ ተቋማት ተመሳሳይ ዘረፋ እንደተፈጸመባቸው ይታወሳል በተጨማሪም በሰብዊ መብቶች ጥበቃ ላይ የሚሰራው ሀገር በቀለ የመብት ድርጅት የኢትዮጵያ ሰብዊ መብቶች ጉባኤ ኢሰመጉ ጽፈት ቤት ላይም የምርመራ ቢሮ ተሰብሮ ዘረፋ እንደተፈጸመበት ገልጾ ነበር እንዲሁም በዚሁ በማህበራዊ ሚዲያ ላይ የሚንቀሳቀሱ ኢትዮ 251 እና ዩሪካ ቲቪ እና ሬዲዮ የተሰኙ ሚዲያዎች በሚሊዮን የሚገመት ንብረት ከቢሮቸው መዘረፋቸውን ማሳወቃቸው ይታወሳል አሁን ደግሞ ኢትዮጵያ ኢንሳይደር ቢሮ ላይ ተመሳሳይ ዝርፊያ መፈጸሙ አስደንጋጭ ሆኗል የኢትዮጵያ ኢንሳይደር ባለቤት የሆነው ሀቅ ሚዲያእና ኮሚኒኬሽን ባወጣው መግለጫ ዘረፋው የተቀነባበረ ሳይሆን አይቀርም የሚል ምክንያታዊ ጥርጣሬ እንዳለው አመልክቷል ለዚህም በአስቸጋሪው የኢትዮጵያ የሚዲያ ምህዳር ውስጥ በሁለት እግር ለመቆም እየተፍጨረጨሩ ያሉ ታዳጊ ሚዲያዎችና የሲቪል ማህበረሰብ ድርጅቶች ላይ ያጋጠሙትን በዋቢነት ጠቅሷል ዘረፋው ተቋሙ ባለፉት ሶስት ዓመታት ሲያከናውን የነበረውን ነጻና ገለልተኛ ከፍተኛ ሙያዊ ስነምግባራቸውን የጠበቁ ዘገባዎችን የበለጠ በጥራት ለማቅረብ እያደረገ በነበረው ጥረት ላይ አሉታዊ ተጽዕኖ ያሳድራል ብሏል ኢትዮጵያ ኢንሳይደር ከተቋቋመ 3 ዓመት ያስቆጠረ ሲሆን 13 ሰራተኞች ያሉት አሁን የተሰረቁትን የኤሌክትሮኒክስ መሣሪያዎችና ካሜራዎች ለማሟላት በርካታ ገንዘብና ጊዜ መፍጀቱን ተስፋ ለሞልደ ይስተናግሯል ዘረፋው መፈጸሙ ከታወቀ በኋላ ፖሊስ በቢሮ ተገኝቶ አሻራ በመውሰድና ከሰራተኞች ቃል በመቀበል ምርመራ መጀመሩ ተገልጿል በጎጃም ሁለት ፖሊሶች የገደለው ግለሰብ ተፈረደበት በምዕራብ ጎጃም ዞን በዋድ ንዑስ ወረዳ እነ ወንድ ቀበሌ ተከሳሽ የሆነው ጥላውን አልጋው የተባለው ግለሰብ ልዩ ቦታው ቅዳምን እየተባለ ከሚጠራው ስፍራ በሁለት ፖሊሶች ላይ ጥይት በመተኮስ የግድያ ወንጀል የፈጸመው ተከሳሽ በእድሜ ልክ ስርዓት መቀጣቱን የምዕራብ ጎጃም ፖሊስ አስታወቀ በቀን 27062015 ከጠዋቱ 12 ሰዓት አካባቢ ኢንስፔክተር ኢያሱ ባይለየኝ ከስራ ባልደረቦቹ ጋር በመሆን በምዕራብ ጎጃም ዞን ከፍተኛ ፍርድ ቤት ተከሳሽ የሆነውን ጥላሁን አልጋውን እንዲያቀርቡ በታዘዘው መሰረት ለማቅረብ ከአድራሻው በመሄድ ሊይዙ ሲሉ በሰላማዊ መንገድ እያናገሩት እያለ በድንገት ጥይት በመተኮስ በሁለት ፖሊሶች ላይ ግድያ ወንጀል ይፈጽማል በዚህም መሰረት የዋድኖስ ወረዳ ፖሊስ ምርመራውን በማጣራት የሰውና የሰነድ ማስረጃዎችን በማሟላት መዝገቡን ለምዕራብ ጎጃም ዞን ፍትህ መምሪያ በመላክና በግለሰቡ ላይ በፈጸመው ከባድ የሰው መግደል ወንጀል ክስ ተመስርቶበታል የምዕራብ ጎጃም ዞን ከፍተኛ ፍርድ ቤት መዝገቡን በመመርመርና ግለሰቡ ጥፋተኛ ሆኖ በመገኘቱ ተከላከል ተብሎ ቢፈቀድለትም የፖሊስና የአቃቤ ህግ የሰውና የሰነድ ማስረጃዎችን መቃወም አለመቻሉ ተገልጿል ተከሳሹ ከዚህ ቀደም በፍርድ ቤት መዝገብ ቁጥር 59380 መሰረት ሌላ ወንጀል ፈጽሞ በ15 ዓመት ጽኑ ስራት የተቀጣውን ቅጣት መነሻ በማድረግ የምዕራብ ጎጃም ዞን ከፍተኛ ፍርድ ቤት በቀን 22 10 2015 ችሎት ግለሰቡን ያስተምሯል በማለት በድሜ ልክ ጽኑ ስራት እንዲቀጣውስ ራሱን አግቶ ገንዘብ የጠየቀው ግለሰብ በቁጥጥር ስርዋለ ኢትዮጵያ ውስጥ እገታ ከመስፋፋቱ ጋር በተያያዘ አንዳንዶች ሳይታገቱ ታግተናል በማለት ራሳቸውን ሰውረው የማስለቀቂያ ገንዘብ ከቤተሰቦቻቸው የሚጠይቁበት ሁኔታ አለ በዛሬው ዕለት በአማራ ፖሊስ ኮሚሽን በኩል ይፋ የሆነው አንድ መረጃም ይህንኑ የሚያሳይ ነው በዚህም በውሸት ታግቻለሁ በማለት ቤተሰቦቹን 500 ሺህ ብር የጠየቀው ግለሰብ ከወንጀል ተባባሪዎቹ ጋር በፖሊስ ቁጥጥር ስር የዋለ መሆኑን መረጃው አመልክቷል ነገሩ እንዲህ ነው ሐምሌ 10 ቀን 2015 ዓ.ም ምረት ሳይታገት ታግቻለው በማለት በተሰቦቹን 500 ሺህ ብር የጠየቀው ተጠርጣሪ ግለሰብ ከደቡብ ወሎ ዞን መካነ ሰላም ወረዳ ወደ ደሴ በመምጣት ደሴ ከተማ ቧምቧዋ ክፍለ ከተማ በካራ ጉቱ ከሚባለው አካባቢ ጫካ ውስጥ በመግባት ከጓደኛው ጋር በመመካከር ጓደኛ የታገተ በማስመሰል ራሱን በገመድ ከዛፍ ጋር በማሰር ፎቶውን ለቤተሰቦቹ በመላክና በስልክ 500 ሺህ ብር ላኩልኝ በማለት ይነግራቸዋል ቤተሰቦቹም ጭንቀት ውስጥ ይገባሉ የሚያደርጉት ይጠፋቸዋል። በመጨረሻ መፍትሄ ለማፈላለግ ጉዳዩን ለፖሊስ ያመለክታሉ ፖሊስም የደረሰውን ጥቆማ ልዩ ትኩረት በመስጠት የልዩ መረጃ መረቡን በመዘርጋት ባደረገው ከፍተኛ ክትትል አገር ምድሩ ይታሰሳል በመጨረሻ ታግቻለው ያለው ግለሰብ እንዳልታገተና ከጓደኞቹ ጋር አንድ ቦታ እንዳለ ለፖሊስ ጥቆማ ይደርሰዋል ፖሊስም ታገትኩ ከሚለው ጀርባ ሌላ ጉዳ አለ በማለት ጥርጣሬውን አስፍቶ ክትትሉን ይቀጥላል ታግቻለው እያለ ቤተሰቦቹንና የአካባቢውን ሲያስጨነቀው ተጠርጣሪ ራሱን ሆቴል እያዝናና አልጋም ይዞ ከጓደኞቹ ጋር ዘና እያለ መሆኑ ይደረስበታል በዚህም ከሌሊቱ ሰባት ሰዓት በብረተሰቡ ጥቆማ አካባቢ አልጋ አልጋቤት ውስጥ ከወንጀል ተባዋሪዎቹ ጋር በቁጥጥር ስር መዋሉን የደሴ ከተማ አስተዳደር ፖሊስ መምሪያ ሚዲያ ና ኮሚኒኬሽን ወደ ቀጣይ መረጃችን ተሻገር የህዳሴው ግድብ ማስተባበሪያ ጽፈት ቤት የሰነድ ማወራረጃ ማስረጃ ሊቀርብበት ያልቻለ ከ46 ሚሊዮን ብር በላይ የኦዲት ሪፖርት ተገኘበት ታላቁ የህዳሴ ግድብ ፕሮጀክት ማስተባበሪያ ጽፈት ቤት የሂሳብ ማወራረጃ ሰነድ ሊቀርብበት ያልቻለ ከ46 ሚሊዮን ብር በላይ የኦዲት ሪፖርት ቀረበበት ከወጮች ውስጥ አንዱ ያልተጠቀምበትም ቢሮ ኪራይ ሲከፍል የነበረ መሆኑ ነው ጽፈት ቤቱ በሰነድም ሆነ ሂሳቡ ለማን እንደሚከፈል የሚገልጽ የመነሻ ሰነድና ማስረጃ ተጠይቆ ማቅረብ ያልቻለ መሆኑን የኦዲት ሪፖርቱን ዋቢ አድርጎ ሪፖርተር ጋዜጣ ባሰራጨው ዘገባ መልክቷል ማስተባበሪያ ጽፈት ቤቱ ከፌዴራል ቤቶች ኮርፖሬሽን ለተከራየውና ላልተገለገለበት ቢሮም 7.8 ሚሊዮን ብር መክፈሉን ታውቋል በተጨማሪም በ2008 እና በ 209 ዓ.ም ለህዳሴው ግድብ ግንባታ ከህዝቡ በስጦታ የመጡና በሁለት መጋዘኖች የተቀመጡ አዳዲስ ቋሚ ንብረቶች በተለይም ብዛት ያላቸው የውሃ ማጣሪያዎች ፍሪጆች የልብስ ማጠቢያ ማሽኖች ቴሌቪዥኖች የሞባይል ቀፎዎች ባጃጅና ሞተር ብስክሌት በቆጠራ የተገኙ መሆናቸውን የጠቀሰው የኦዲት ሪፖርቱ እስካሁን ምንም አይነት እርምጃ ለመወሰዱን በኦዲት ግኝቱ አሳውቋል። የጽፈት ቤቱ የህዝብ ግንኙነት ኃላፊ አቶ ኃይሎ አብርሃም ለሪፖርተር እንደነገሩት ጽፈት ቤቱ ከመቋቋሙ በፊት በቀድሞ የመንግስት ኮሚኒኬሽን ከህዝብ ሀብት ማሰባሰቢ አካውንት ተከፍቶ ነበር ይሁንና ገንዘቡ ባንክ ቢቀመጥም ባለቤት ሳይኖረው ማስተባበሪያ ጽፈት ቤቱ ህዝብ ማስተባበር ስራው በመሆኑ ህዝብ ለስብሰባ በሚጠራበት ወቅት ገንዘብ ወጪ በማድረግ የምሳ ግብዣ እንዲደረግ ነገር ግን ምሳ መጋበዝ የሚል አሰራር የለም ተብሎ በክፍተት ተናግረዋል ህዝቡ ገንዘብ ለግድቡ ግንባታ እንዲያዋጣ ለቅስቀሳ የሚሆን ዶክመንተሪ ቪዲዮ ለማሰራት ጽፈት ቤት በሚያስብበት ወቅት የሚመደብለት በጀት ትንሽ በመሆኑ አወዳድሮ ማሰራ ስለማይችል በትብብር ከሚሰሩ የሚዲያ ተቋማት ጋር በመሆን በቀነሱ ዋጋ ሲያሰራ አወዳድራቸው የከፈላችሁበትን አምጡ ተብሎ ሲጠየቁ ማቅረብ ስለማይችሉ በኦዲት ክፍተት ተብሎ እንደሚያዝ አስረድተዋል በተመሳሳይ በኦዲት ሪፖርቱ እንደ ክፍተት የተወሰዱት ንብረቶች ከህዝብ በስጦታ የተሰጡ በመሆናቸውና ጽፈት ቤቱን መጠቀም ስለማይችል ተሽጠው ወደ ህዳሴው ግድብ አካውንት እንዲገቡ ጨረ ብለዋል ጥቁር አንበሳ ሆስፒታል አካባቢ የሚገኘው የፕሮጀክት ማስተባበሪያ ጽፈት ቤቱ አሁን የሚጠቀምበት ቢሮ በመጥበቡ ምክንያት ከፌዴራል ቤቶች ኮርፖሬሽን ጋር ስታዲየም አካባቢ የሚገኘውንና የኤርትራ ኤምባሲ ይጠቀምበት የነበረውን ግቢ አሳድሶ እንዲጠቀም መዋዋሉን አቶ ኃይሉ ተናግረዋል የመንግስት ለውጥን ተከትሎ በዚህ ግብ ይገለገል የነበረው ኤርትራ ኤምባሲ ለቆ አምቻ አካባቢ መግባቱ ይታወሳል ከአንድ ሳምንት በፊት የፌደራል ዋና ኦዲተር መስሪያ ቤት ባቀረበው የኦዲት ሪፖርት የማስተባበሪያ ጽፈት ቤቱ ቢሮውን ከግንቦት 2013 ዓ.ም ጀምሮ ከመንግስት ቤቶች ኮርፖሬሽን የተከራየ ቢሆንም ቢሮ ውስጥ ሳይገባ ላልተገለገለበት ኪራይ በአጠቃላይ 7.8 ሚሊዮን ብር መክፈሉን በተመለከተ አዲሱን ጽፈት ቤት ቢረከቡትም ሙሉ ግቢውን አሳድሶ ለመግባት የሚጠይቀው ገንዘብ ከፍተኛ በመሆኑ እስካሁን መዘጌታቸውን አቶ ኃይሉ መናገራቸው ሪፖርተር በዘገባው አሰራጭቷል 3 ሰዎችን የቀጠፈው አደጋ የአመቱ አሰቃቂ አደጋ ሆኗል